ለመሆኑ አድማጮች የጤናችሁ ነገር እንዴት ነው? ከአንድ ሺህ ህጻናት አንድ ህጻን ላይ ሲበዛ ደግሞ ከ250 አንድ ህጻን ላይ ከቁርጭምጭሚት በታች ያለው ክፍል ወደ ውስጥና ወደ ታች የመታጠፍ አለም የመቆልመም ሁኔታ እንደሚከሰት መረጃዎች ያመለክታሉ። ይህ የጤና ክል ህጻናት ከመወለዳቸው በፊት የሚከሰት ሲሆን በማህበረሰቡ ዘንድ ባለው የግንዛቤ ክፍተት ምክንያት ታክመው መዳን እየቻሉ ህጻናት ለእንግልትና ለስነ ልቦና ጉዳት እየተዳረጉ ይገኛሉም ተብሏል። በህክምናው 90% የሚሆነው እንደሚ ዳን ቢገለጽም ስለ ህመሙ ያለው የግንዛቤ ውስንነት ግን እንደ ተግዳሮት ይገለጻል። እኛም በእለቱ ለጤናችን ጥንቅር በህፃናት ላይ የሚከሰተውን ከቁርጭምጭሚት በታች ያለው የግር ክፍል የመቆልመም ወይም ወደ ውስጥ የመታጠፍ ሁኔታ እንዴት ሊከሰት ይችላል? ህክምናውስ ምን ይመስላል? የሚለውን በተመለከተ ከባለሙያ ጋር ቆይታ አድርገናል። ዶክተር አማኑኤል ጠብቀው የፕላስቲክ ቀዶ ጥገና ባለሙያ ሲሆኑ ከ1000 በላይ ቀዶ ጥገናዎችን አከናውነዋል። ከቁርጭምጭሚት በታች ያለው ክፍል ወደ ውስጥና ወደ ታች የመታጠፍ ዓለም ተቆልመሞ መወለድ እንዴት ሊከሰት እንደሚችል ነግራውናል። ክለብ ፉት ይባላል። ቴክኒካል ተርሙ ታሊፓሲኪኒ ቫይረስ ዲፎርሚቲ የምንለው ነው። ይሄ ማለት የእግራችን ከቁርጭምጭሚት በታች ያለው ፓርት ወደ ውስጥ እና ወደ ታች ተቆልመሞ የሚፈጠርበት ሁኔታ ነው። ይሄ ከቁርጭምጭሚታችን በታች ያለው ፓርት ሞር ወደ ውስጥ በኩል እና ወደ ታች ከሌላው ፓርት ተለይቶ ኖርማል ቀጥ ማለት ሲገባ ወደ ውስጥ ተቆልመሞ የሚፈጠርበት ሁኔታ ነው። ክለብ ፉት ይሄ ኮንዲሽን የሚፈጠረው ሲያንስ ከአንድ ሺህ ልጆች አንድ ልጅ ላይ ይፈጠራል። ሲበዛ ደግሞ ከ250 ልጆች አንድ ልጅ ላይ ይፈጠራል ማለት ነው። መነሻ ምክንያቶቹ ብዙ የሚታወቁ አይደሉም፣ ግን ብዙ ፋክተሮች አሉት። እነዚህ ማዕከል አይነቶች አሉት። የመጀመሪያው ፖዚሽናል የምንለው ነው። ፖዚሽናል ማለት በእርግዝና ወቅት አንዳንዴ ኦቨር ክራውዲንግ ይኖራል ማህፀን ውስጥ። በዚህ ምክንያት ጽንስ ውስጥ እግር የሚይዝበት ሶስት ፖዚሽኖች ውስጥ አንዱ ላይ ስታክ አድርጎ ይቀራል። ይሄ ፖዚሽናል የምንለው ነው። ሁለተኛው ደግሞ ኮንጀናይታል የምንለው ነው። ይሄ በጣም ኮመን ፎርሙ ነው። 80% በላይ ኮንጀናይታል የምንለው ነው። ይሄ መነሻ ምክንያቱ አይታወቅም፣ ግን ስቲል ሪስክ ፋክተሮች አሉት እና በዚህ ምክንያት አይዞሌትድ የሆነ እግር ተቆልሞ የሚፈጠርበት ሁኔታ ነው። ሶስተኛው ደግሞ ሲንድሮሚክ የምንለው ነው። ሲንድሮሚክ ማለት ዘረመል ችግሮች ጋር በተያያዘ ከሌሎች በሽታዎች ጋር አብሮ የሚፈጠርበት ነው ማለት ነው። ዶክተር አማኑኤል የጤና ክል በህፃናት ላይ እንዲከሰት እንዳጋላጭ ምክንያት ይጠቀሳሉ ያሏቸውንም ጉዳዮች ነግረውናል። ሊያጋልጡ የሚችሉ ኮንዲሽኖች ውስጥ እኛው የፋሚሊ ሂስትሪ ነው። ፋሚሊ ሂስትሪ ስንል አሁን ለምሳሌ አንድ እናትና አባት አንድ ልጅ ክለብ ፉት ያለው ልጅ ካላቸው ሁለተኛ ክለብ ፉት ያለው ልጅ የመድገም ፕሮባቢሊቲው ከ3-7% ነው የሚሆነው። ይሄ አንዱ ሪስክ ፋክተር ነው። ጽንስ እንቅስቃሴ ጋር የተያያዙ እሱን አፌክት የሚያደርጉ ነገሮች አንደኛው መንታ የመንታ እርግዝና ወይም ከዛ በላይ እርግዝና ሲኖር ሪስክ ፋክተር ሊሆን ይችላል። ሁለተኛው ነገር ደግሞ የእንግዴ ልጅ ውሃ ሲያንስ የልጁ እንቅስቃሴ ይቀንሳል። ይሄ ኦሊጋድሮሚኖስ የምንለው ኮንዲሽን ነው። የማህፀን ላይ ያሉ ችግሮች፣ ማህፀን ላይ ያሉ ጠባሳዎች፣ እጢ ካለ እነዚህ አይነት ነገሮች ናቸው። ሌላው ደግሞ ከህፃኑ ተፈጥሮ ጋር ከመስኩላር የሆኑ ጄኔቲክ ፕሮብሌሞች አሉ፣ መስኩላር ዲስትሮፊስ የምንላቸው ማለት ነው። እነዚህም ካሉ ያው እንደ ሪስክ ፋክተር ሊሆን ይችላል። በእርግዝና ጊዜ ምልክቶቹ በአልትራሳውንድ የሚታወቅ ሲሆን ጨቅላ ህጻናት እንደተወለዱም ሌሎች የሚስተዋሉ ምልክቶችን ነግረውናል። አብዛኛውን ጊዜ እስከ 50% ሁለቱም እግር ላይ ተቆልሞ የሚፈጠር ቻንስ ይኖረዋል። ከነዚህ ወንድና ሴት ሬሾን በምናይበት ጊዜ ወንዶች 2 እጥፍ ከሴቶች የመጋለጥ ቻንስ አላቸው። በብዛት ወንዶች ላይ ነው፣ 2 እጥፍ ነው። ልክ ስናየው የሚያስታውቅ ነው ያለምንም ምርመራ። ከቁርጭምጭሚት በታች ያለው የእግራችን ፓርት ወደ ውስጥ እና ኢንዋርድ እና ዳውንዋርድ ወደ ውስጥ የመቆልመም ነገር ማለት ነው። ወደ ውስጥ በኩል በሁለቱም። ከዛ ስናይ እግራቸው አብዛኛውን ጊዜ ትናንሽ ነው፣ ጡንቻዎቻቸው ትናንሽ ናቸው። አንዳንዴ ደግሞ ከቁርጭምጭሚት በላይ ያለው የእግር ፓርትም አጭር ሆኖ ሊፈጠር ይችላል። ይሄ በዞረበት ተቃራኒ ዩዥዋሊ ስናይ የተሸበሸበ ቆዳ እናያለን፣ በውጭ በኩል በስተ ውጭ በኩል ማለት ነው። ህክምናው የሚከናወነው በሁለት መልኩ መሆኑን የነገሩን ባለሙያው ብዙ አይነት ህክምና አለው። በዋናነት የሚሰጠው ህክምና ከተወለዱ ጊዜ ጀምሮ በጀሶ የማስተካከል ነው። ሴሪያል ካስቲንግ ይሉታል። ይሄ ማለት የተቆለመመው እግር እሱን የማቃናት ሂደት ነው። እግር ሲቆለመም ምንድን ነው አብሮት ደግሞ ከእሱ ጋር ያሉ ጅማቶች የመቅጠን አትሮፋይድ መሆን ወይም ደግሞ የማጠር ጅማቶችም የማጠር ቴንደንሲ ይኖራቸዋል። ስለዚህ ይሄ ሴሪያል ካስቲንግ የሚባለው ነገር ከ4 ዓመት ሊቀጥል ይችላል። ስለዚህ በእሱ ከመጀመሪያ ወር ጀምሮ የማስተካከል የማቃናት ሂደት ነው።
እስከ 90% ልጆች ይድናሉ ይላሉ ሊትሬቸሮች። በዋነኛነት የሚሰጠው ህክምና ይሄ ነው። በሁለተኛነት ደግሞ ይሄ ሴሪያል ካስቲንግ ፌል ካረገ ወይም ደግሞ በጣም ሲቪር የሆነ ሲንድሮሚክ የሆኑ ፔሸንቶች ዲፎርሚቲያቸው ትልቅ ሲሆን እና እነዚህ የሚደረጉት ሰርጀሪዎች ምን አይነት ናቸው? የመጀመሪያው ያው ጅማቶችን የማስረዘም ነው። ከኋላ የማስረዘም ጅማቶችን የማዛዛር የፊቱን ወደኋላ የኋላውን ወደፊት በማድረግ የሚደረጉት ቴንደን ትራንስፈር ሰርጀሪዎች አሉ። እነዚህ ናቸው የሚደረጉት። ቀጥታ ወደ ሰርጀሪ አይከድም። አብዛኛው ማህበረሰብ ግንዛቤ ያለው አይመስለኝም። የጤና ባለሙያዎች ፒክ አላረጉት በቀር ልጆች እስኪያድጉ ድረስ ላያስተውሉት ይችላሉ። ግን ሁሉ ጊዜ እንደዚህ አይነት ነገር ቀደም የተቀስቀሳቸው ነገሮች ማየትና ማስተዋል ያስፈልጋል። እርግዝና ላይ እስከ 12ኛ እስከ 13ኛ ሳምንት ላይ በአልትራሳውንድ ማወቅ ይቻላል። ምንድነው ቤተሰቦችን ለማምከር ትሪትመንት ፕላን ለማዘጋጀት ቤተሰቦችን ለማረጋጋት። ምክንያቱም የኛ ሀገር ሰዎች ምንድነው የሚያስቡት ልጆች ከዲፎርሚቲ ጋር ሲወለዱ ልጆች የመደበቅ ነገር አለ ቤተሰቦች እንዳይደናገጡ እነሱ ማዘጋጀት ትሪትመንት ፕላን አብሮ ማውጣት። ምክንያቱም በዚህ እንደዚህ አይነት ኮንዲሽኖች ላይ ልጆች ብቻ አይደለም የሚጣቀሙት ፋሚሊ ነው መጣቀም ያለበት። ስለዚህ ሳይኮሎጂካሊ እነሱ ማበረታታት ያስፈልጋል። ትሪትመንቱን አንድ ላይ ማዘጋጀት ያስፈልጋል። ህክምናው 90% ውጤታማ ነው የተባለ ሲሆን በቅድሚያ የተቆለመመውን ክፍል በጀሶ በማቃናት እስከ 4 አመት በሚቆይ ህክምና የሚሰጥ ሲሆን በዚህ ግን ለውጥ የማይመጣ ከሆነ በቀዶ ህክምና ችግሩን በዘላቂነት ይፈታል ብለዋል። ህብረተሰቡ ቀደም ሲል የተገለጹ ምልክቶችን ማለትም ከቁርጭምጭሚት በታች ያሉ ክፍሎች ወደ ውስጥና ወደ ታች የመቆልመም ሁኔታ በህፃናት ላይ ካስተዋሉ ወደ ጤና ተቋማት በመሄድ በዘላቂነት ችግሩን መቅረፍ ይቻላል ተብሏል።